እንደምን አላችሁ ተማሪዎች? ይህ የ7ኛ ክፍል የሂሳብ ትምህርት ነው። የ7ኛ ክፍል የሂሳብ ትምህርት ዩኒት 1 ነው የጀመርነው። ዩኒት 1 ደግሞ ኢንትሮዳክሽን ቱ ሴትስ ነው። የዛሬው ሌሰን 4 ነው። ሌሰን 4 lesson 4 ያው ካስሪ lesson 3 ላይ ያለውን sub topic ነው የምንቀጥለው። ያም relationship between sets የሚለውን እናያለን። ትናንትና ወይም በሶስተኛው lesson ላይ equal sets ምን አይነት ሴት እንደሆኑ አይተናል። equal sets የሚባለውን ነገር አይተናል። ስለዚህ equal sets አንደኛ የአባላቸው ብዛት እኩል መሆኑን፣ ሁለተኛ identical ወይም አንድ አይነት አባላት መኖራቸውን ተነጋግረናል። ስለዚህ ዛሬ ደግሞ equivalent set የሚለውን በቀጥታ define አድርግላችሁ። ስለዚህ ተማሪዎች equivalent sets ምንድነው definition ነው? Two sets say A and B are said to be equivalent written as this symbol በሁለቱም በኩል ቀስት ማድረግ ማለት ነው። ይሄ one to one correspondence አንድ ለአንድ መያያዝን የA አባላት እና የB አባላት አንድ ለአንድ መያያዝን ያመለክታል። If they have the same number of elements. ለዚህ example ስታችሁ example let set A contains the numbers 1, 2 and 3 and set B contain the numbers 1, A and B. Here number of set A is 3. Number of set B is also 3. ስለዚህ ይሄን ነው የምንፈልገው። አይነትን አይደለም። እዚያውን ከአንድ በስተቀር ሌሎቹ የተለያዩ ናቸው። ስለዚህ እነዚህ equivalent sets ነው። ስለዚህ አንድ በአንድ አንድ ከአንድ ጋር ይጣመራል ማለት ነው። Therefore A is equivalent to set B written ስለዚህ በዚህ አይነት እናስቀምጣለን። አሁን equivalent የሚባለው ገብቷቸዋል ማለት ነው። equal sets are also equivalent sets. ስለዚህ በተጨማሪ ተማሪዎች ልትገነዘቡት የሚገባ equal sets are also equivalent sets. But equivalent sets are not necessarily equal sets. ለምሳሌ እነዚህ equivalent ናቸው። ስለዚህ እነዚህ ግን equal አይደሉም። እኩል የሆኑ set አባላት ለምሳሌ red blue yellow እና yellow blue red እነዚህ ሁለቱ equal sets ናቸው። A set containing red blue yellow. A set containing blue, yellow, red. ይሄንን የያዘ equal sets ናቸው። ስለዚህ equivalentም ናቸው። ምክንያቱም ብዛታቸው ነው equivalent የሚያወራው ስለ ከብዛታቸው ጋር ነው definitionው የሚሄደው። ስለዚህ equal sets እና equivalent sets I hope ልዩነታቸውን በደንብ አውቃቸዋል ብዬ ነው የምገምተው። ወደሚቀጥለው sub topic እንሄዳለን ማለት ነው ተማሪዎች። አሁን የምናየው ደግሞ relation between sets subset and proper subset ይህንን ሁለቱን ልዩነት እናያለን። subset ስንልና proper subset ስንል ልዩነቱን እናያለን። ይህንንም የምናየው በአክቲቪቲ ይሆናል። ስለዚህ አክቲቪቲውን ልጻፍላችሁ። እሺ consider the sets given below ይላል። አንደኛ a 0 up to 4 ነው። b 0 to 1 4 3 5 ነው። c 4 0 3 1 2 ነው። ስለዚህ what relation do you observe? ምን አይነት ግንኙነት አላቸው እነዚህ ሴቶች? ስለዚህ ይሄንን የእያንዳንዳቸውን ሴት አባላት በማየት እስቲ ያላቸውን ዝምድና እኔ ተማሪዎች clearly set A is exactly the same as set C. እስቲ እዩዋቸው ተማሪዎች። set A አባላቶቹ እነዚህ ናቸው። set C ደግሞ እነዚህ ናቸው። ስለዚህ አራት አለ፣ 0 አለ፣ 3 አለ፣ 1 አለ፣ 2 አለ። ስለዚህ A እና C they are equal sets ብለን የምንጠራቸው ናቸው።
እንደገና የኤ አባላት በሙሉ ቢ ውስጥ ይገኛሉ። ዜሮ እዚህ አለ፣ አንድም እዚህ አለ፣ ሁለትም እዚህ አለ፣ ሶስትም አለ፣ አራትም አለ። ስለዚህ ቢ ውስጥ ያልኖረ ኤ ውስጥ የሌለ አንድ ቁጥር አለ፣ አምስት ብቻ ነው። የኤ አባላት በሙሉ ግን ቢ ውስጥ አሉ። ስለዚህ ሌላ ደግሞ ኦብዘርቭ የምታደርጉት ነገር ምንድን ነው? ኦል ኤለመንትስ of set A are in set B and in C. ስለዚህ መጀመሪያ all elements of A are in B and in C. ሁለቱም ውስጥ አሉ። የኤ አባላት በሙሉ ቢ ውስጥ አሉ፣ ሲ ውስጥ አሉ። እሺ፣ እንግዲህ እንዳያቸው ተማሪዎች all elements of set A are in B and in C የኤ አባላት በሙሉ ቢ ውስጥ አሉ ውስጥ አሉ። በተመሳሳይ ኤና ሲ ኩል ስለ ውስጥ ከሆኑ ድረስ ደግሞ ኦል ኤለመንትስ ኦፍ ሲ አር ኦልሶ ኢን ቢ ኤንድ ኢን ኤ የሲ አባላት ቢ ውስጥም ኤ ውስጥም አሉ ነው። ሶ ኢን ዚስ ኬዝ ዊ ሰይ ዛት ኤ ኢዝ ኤ ሰብሴት of B and A is a subset of C. ስለዚህ A is a subset of B and A is also a subset of C ብለን እንጠራለን። ምክንያቱም የኤ አባላት ቢ ውስጥ አሉ፣ የኤ አባላት ሲ ውስጥ አሉ። ስለዚህ A የቢም የሲም ሰብሴት ነው። ሲምቦል ፎር ሰብሴት ደግሞ ይቺ ምልክት ናት። ይቺ በዚች ምልክት ይህንን ማያያዝ እንችላለን ነው። ዛስ ዊ ራይት አዝ ኤ ኢዝ ኤ ሰብሴት ኦፍ ቢ ኤ ኢዝ ያችሁ የላይኞችን እንግዲህ እዚህ የጻፍናቸውን በዚህ አይነት መልክ ልንጽፋቸው እንችላለን። ሰብሴት ሲምቦላችን ይሄ ነው። ይህንን ሲምቦል በምናይበት ጊዜ ሰብሴት መሆኑን እንድታወቁ ነው። ሲሚላርሊ ሲ ኢዝ ኤ ሰብሴት ኦፍ ኤ ኤንድ C is also a subset of B. ይህንን ማድረግ እንችላለን ነው። C የA subset ነው። C የB subset ነው. But number of A is equal to number of C and number of A or is less than number of B. ነገር ግን ተማሪዎች የA አባላትና የC አባላት እኩል ናቸው። የኤ አባላት ወይም የሲ አባላት እኩል ስለሆኑ ነገር ግን ያንሳል። ከማ ከቢ አባላት ያንሳል። ሌዛን ነምበር ኦፍ ቢ። ምክንያቱም ቢ ስንት አባላት አሉት? ከዜሮ እስከ አምስት። ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት አሉት። ስለዚህ ወደ ስድስት አባላት ይኖሩታል ማለት ነው። የኤ አባላት ብዛታቸው ያው ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት ስለሚል አምስት ነው። የሲም ያው በተለያየ ኦርደር ይሁን እንጂ አምስት ናቸው፣ አይደንቲካል ስለሆነ። ስለዚህ የአባላት ብዛት የሚያንስ ከሆነ የመጀመሪያው ሴት አባላት በሙሉ ሁለተኛው ሴት ስኖሮ የአባላት ብዛት የሚያንስ ከሆነ we can also say that proper subset ብለን the first set is a proper subset of the second set ማለት እንችላለን። ጀነራሊ ተማሪዎች if number of A is less than number of B and elements of A are in B we can also say that A is a proper subset of B. ስለዚህ የኤ አባላት ቢ ውስጥ በሙሉ ካሉና የኤ አባላት ብዛት ከቢ የሚያንስ ከሆነ proper subset የሚለውን መጠቀም እንችላለን ነው። A is a proper subset of B. Symbol for proper subset. is simply
አንድ ፈረስ ብቻ ነው ከታች ያለችው ትቀራለች ማለት ነው። ከታች ያለችው ከቀረች ፕሮፐር ሰብስሄድ ነው። ከታች ያለችው ፈረስ ካለችባት እዚህ ላይ እንዳያችሁት ምንድን ነው የሚባለው? ሰብሴት ይባላል። ስለዚህ ሰብሴት እኩል የመሆን ፖሲቢሊቲ ስላላቸው ነው። ላይክ ሴት ኤ ኤን ሴት ሲ፣ ኤ እና ሲ እኩል ስለሆኑ ኤ ኢዝ ኤ ሰብሴት ኦፍ ሲ፣ ሲ ኢዝ ኦልሶ ኤ ሰብሴት ኦፍ ኤ ማለት እንችላለን። ስለዚህ የእኩልነት ምልክትም አለው ማለት ነው ሰብሴት ላይ። ፕሮፐር ሰብሴት ግን የእኩልነት ምልክት የለው። ስለዚህ የመጀመሪያው ሴት አባላት ብዛት ከሁለተኛው ሴት አባላት ብዛት ቢያንስ በአንድ ያንሳል ማለት ነው። ስለዚህ ፕሮፐር ሰብሴት እና ሰብሴት ልዩነቱ ይሄ ነው። አሁን ኤግዛምፕል ሰጣችኋለሁ። ሌት ኤ ኢዝ ኤ ሴት ኮንቴኒንግ ኦል መልቲፕልስ ኦፍ ሲክስ። ቨርባል ሜተድ ነው፣ በሴት ኖቴሽን ነው ያቀረብኩት። ይሄ ማለት ምን ማለት ነው ባጭሩ? ኤ ኢዝ መልቲፕልስ ኦፍ ሲክስ እነማን ናቸው? 6 12 18 እያለ ይቀጥላል ተማሪዎች፣ ማቆም አይቻልም። ስለዚህ ፓርሻል ኢንስት አድርገን እናስቀምጣለን። ሴት ቢም እንደዚሁ ኦል መልቲፕልስ ኦፍ ስሪ። ከማን ነው የሚጀምረው? ከሶስት ነው። 3 6 9 12 እያለ ይቀጥላል። ስለዚህ ዚስ ኢዝ ኦል መልቲፕልስ ኦፍ ስሪ። ኦል መልቲፕልስ ኦፍ ሲ፣ ስለዚህ ይህም እንደዚህ ነው። መልቲፕልስ ኦፍ ቱ፣ 2 4 6 8 ኤንድ ሶ ኦን እያለ ይቀጥላል። እስቲ እነዚህን አባላት በማየት ኦብዘርቭ አድርጉ ነው። የትኛው ሰብሴት ነው? የትኛው ፕሮፐር ሰብሴት ነው? ይህንን እኒ እስቲ ተማሪዎች ሂር ኦል መልቲፕልስ ኦፍ ሲክስ አር ኦልሶ መልቲፕልስ ኦፍ 23 ዘስ ስለሆነ ማለት ነው። የመጀመሪያው ኦል መልቲፕልስ ኦፍ ሲክስ የሰጠሁት በኤ ነው። ኤ ኢዝ ኤ ሰብሴት ኦፍ ቢ። ኦል መልቲፕልስ ኦፍ ሲክስ ኢዝ ኤ ሰብሴት ኦፍ ኦል መልቲፕልስ ኦፍ ስሪ ኤንድ ኦልሶ ኤ ኢዝ ኤ ሰብሴት ኦፍ ሲ። ስለዚህ የስድስት ብዜቶች ሲ ውስጥ ይገኛሉ ማለትም የሁለት ብዜቶችም ናቸው። የስድስት ብዜቶች የሶስት ብዜቶችም ናቸው። ቢ የሶስት ብዜትም ነው የሚያመለክተው። የስድስት ብዜቶች የሁለትም ብዜቶች ናቸው። ስለዚህ ኦል ኤለመንትስ ኦፍ ኤ አር ኢን ቢ ኤንድ ኦል ኤለመንትስ ኦፍ ኤ አር ኢን ሲ ሶ ኤ ኢዝ ኤ ሰብሴት ኦፍ ቢ ኤንድ ኤ ኢዝ ኤ ሰብሴት ኦፍ ሲ። ሲንስ ዜር አር ሳም ሜምበርስ ኦፍ ቢ ኤንድ ሲ ዛት አር ኖት ሜምበርስ ኦፍ ኤ ዊ ካን ሴይ ዛት ኤ ኢዝ ኤ ፕሮፐር ሰብሴት ኦፍ ቢ and a is a proper subset of c። ያንንም ማለት እንችላለን፣ ምክንያቱም ከቢ አባላት ኤ ውስጥ የሌሉ አሉ፣ ከሲ አባላት ኤ ውስጥ የሌሉ አሉ። ስለዚህ a is also a proper subset of b and a is also a proper subset of c። ያንን ማለት እንችላለን ማለት ነው። አሁን ደግሞ ለየት ያለ ጥያቄ ልስጣችሁ። ሁለተኛው ጥያቄ given set a whose members are a b and c። ስለዚህ you are asked to list all subsets of a። ስለዚህ ለዚህ ሴት ሰብሴት ሊሆን የሚችል ሌሎች ሴቶችን ዘርዝሩ ነው። ስለዚህ እንዴት እንደምንዘረዝር እናያለን ማለት ነው ተማሪዎች። ሄር ኢዝ ዘ ሶሉሽን። አንዱ ሴት ሴት ዊዝ ሜምበር ኤ ማለት ነው። ስለዚህ ይሄ ኤ ውስጣል። ዚስ ሴት ኢዝ ኤ ሰብሴት ኦፍ ኤ ማለት ነው። እንደገና ሴት ኮንቴኒንግ ቢ፣ ሴት ኮንቴኒንግ ሲ እነዚህ በሙሉ ኤ ውስጥ አሉ። ሴት ኮንቴኒንግ ኤ ቢ፣ ሴት ኮንቴኒንግ ኤ ሲ ሴት ኮንቴኒንግ ቢ ሲ። አያችሁ፣ ተርን ባይ ተርን ነው። ባለ አንድ አባል ባለ ሁለት እያን ነው። ስለዚህ እንደገና ሴት ኮንቴኒንግ ኤ ቢ ሲ ራሱ ማለት ነው። ከዛ ኢምፕቲ ሴት is also a subset ምክንያቱም empty set ሲምቦሏን ልጻፋት። ስለዚህ እነዚህ በሙሉ ስንት ናቸው ሲቆጠሯቸው? 1 2 3 4 5 6 7 8
ስለዚህ እነኚህ ስምንቱ all subsets of set A ብለን እንጠራቸዋለን። ስለዚህ ከኤምፕቲ ሴት ጀምሮ ነው እንግዲህ አሁን ከመጀመሪያ ኤምፕቲ ሴት is a subset of every set ስለዚህ ኤምፕቲ ሴት አንዱ ነው ማለት ነው። ከዛ a set with many members, a set with two members, a set with three members ራሱ ነው። ስለዚህ itself is a subset of set A is a subset of itself ማለት ስለዚህ ይሄ የራሱ subset ነው። ስለዚህ የሚከተለውን ኖት ይሄንን በተመለከተ ልጽፍላችሁ እችላለሁ ማለት ነው። እሺ ተማሪዎች እንግዲህ ቺ very important that empty set is a subset of every set and every set is a subset of itself. ለምሳሌ እንግዲህ ይሄ የከዚህ ጋር አንድ አይነት ነው። ስለዚህ this is a subset of A. ስለዚህ a set ይሄ ያው A ማለት ነው። A is a subset of itself. empty set ነው። empty set is a subset of set A. ስለዚህ እነዚህን ጨምሮ ይሄን ነው ይሄንን total number of subsets ለማግኘት ፎርሙላ አለን። ያን ፎርሙላ ልጻፍላችሁ። እሺ ፎርሙላውን ልስጣችሁ ተማሪዎች። ፎርሙላ just to determine or to get the number of subsets of a set with n elements or members ብለን ነው የምንጠራው። that is ያ ማለት ምን ማለት ነው? that is if number of set A has n members then number of subsets of A is simply ፎርሙላችን ይሄ ይሆናል ተማሪዎች 2 to the power of n ይመጣል 2 to the power of n እንግዲህ ከዛ ውስጥ አንዷ እኩል ይሆኑት ነው ራሷን ብንቀንስ proper subset number of proper subset እናገኛለን and number of proper subsets is simply ከዚህ ላይ አንድ መቀነስ ማለት ነው። አንድ ስንቀንስ ያችን ራሱን ወይም እኩል የሆነውን ስንቀንስ number of proper subsets እናገኛለን ማለት ነው። እንግዲህ እነዚህ ይሄ ፎርሙላ ነው just to get the total number of subsets አንድ ጥያቄ ፈርተን የዛሬውን ትምህርት እናቆማለን። እዚህ ላይ ሁለት ጥያቄዎች አሉ። A 4 3 2 1 በሚለው ተሰጥቷል። How many subsets and proper subsets does A have? No. B list all elements of A. No. ስለዚህ let's see the solution. እሺ ስለዚህ solution A number of subsets ፎርሙላችንን መጠቀም ነው። አራት አባላት ስላሉት number of subsets ስለዚህ 2 to the power of 4 ይመጣል and this is equal to 2 to the power of 4 ማለት 16 ማለት ነው because number of a is 4 ስለዚህ 2 to the power of 4 is equal to 16 ይመጣል ማለት ነው። ስለዚህ number of proper subsets ደግሞ አንድ መቀነስ ነው ያችን ራሱን ስለዚህ 15 ነው ማለት ነው 15 proper subsets። እነዚህን እስቲ ሊስት እናደርጋቸው ይቢል በሚከተለው ፔጅ እንስራው። እንግዲህ ሊስት ስናደርግ ሲስተማቲካሊ ነው። መጀመሪያ ኤምፕቲ ሴት አንዱ ነው። ከኤምፕቲ ሴት ጀምሩ። ከዛ ባለ አንድ አባል 4 3 a set containing 2 a set containing 1 በአንድ ጨረስኩኝ። ከዛ በሁለት 4 1 4 3 4 2 4 1 3 2 3 1 2 1 ከዛ ባለ 3 እንቀጥላለን። ባለ 3 ስንቀጥል
4 3 2 4 3 1 نا 4 2 1 እነዚህ ናቸው እና ባለ አራት ነው የሚከተለው ባለ አራቱ ደግሞ ራሱ ነው 4 3 2 1 ማለት ነው አያችሁ 16 ናቸው ቁጠሯቸው እነዚህ 1 2 3 4 5 6 7 8 9 10 11 12 13 14 ባለ 3 1 ትቀራለች 3 2 1 3 2 1 እንልጨምርላችሁ ተማሪዎች 3 2 1 ን ምክንያቱም በአራት ነው የጀመርኩት በ3 መጀመር አለብኝ 3 2 1 እና መጨረሻው ራሱ 4 3 2 1 አያችሁ 16ቱ እነዚህ ናቸው ነው ይሄንን ብንተው ሌሎቹ ፕሮፐር ሰብሴት ናቸው ስለዚህ ይሄ ብቻ ነው ፕሮፐር ሰብሴት የማይሆነው ስለዚህ 15 ያልነው ለዚህ ነው ቱ ዘ ፓወር ኦፍ ኤን ማይነስ 1 እንግዲህ የዛሬውን ትምህርት በዚህ እናበቃለን ተማሪዎች ነገ በሌላ ሰብ ቶፒክ እንገናኛለን እስከዛው መጻፋችሁ ላይ ያሉትን ኤግዛምፕሎች አንብቡ ቻው ለጻይነው ላስተማረን ሰው ግን ከኑ ጀለማ